በመቀጠል ጅንጅብልና ነጭ ሽንኩርቱን ከታትፈዋለሁ ባንድ ላይ ጅንጅብልና ነጭ ሽንኩርት ሁሉንም ድስቴ ላይ ቀላቅዬ እገጥማለሁ ድስቴን ምስሩ እስከሚበስል ማለት ነው። ገጥሜ ያስቀምጠዋለሁኝ። እዚህ ጋራ ምስር እየበሰለ ነው። አሁን እዚህ ጋራ አረፋውን በሙሉ አነሳዋለሁ ማለት ነው። ከላይ ያለውን አረፋውን ነጩን እሱን በሚገባ አጸዳዳዋለሁ። አያቅረንም ማለት ነው በኋላ ምስሬ በደንብ ሆኖ በስሎልኛል። አሁን አውጣዋለሁኝ ማለት ነው። ጋዝ ምስሩን አውጥቼ ሽንኩርቴን እጥዳለሁ። በዘይት አርጌ በደንብ አርጌ ያበስለዋለሁ። የተጠቀምኩት የወይራ ዘይት ነው። ቁሌቴ በደንብ አድርጎ የተቆላላ ነው። ሽንኩርት፣ ቲማቲም፣ ጅንጅብል እና ዶሮ መረቅ፣ እርድ አርጌያለሁ። አሁን እንግዲህ ሁሉም ባንድ ላይ በደንብ አርጎ እየበሰለ ነው። 7 ከሞን አደርግበታለሁ። አሁን ደግሞ ሁሉንም በደንብ አርጌ በማዋሃድ በደንብ አርጌ ያበስለዋለሁ ማለት ነው። እንግዲህ በደንብ አርገን አብስለናል። ሽንኩርታችን ተቁላልቷል። ከምስሩ ጋር ቅድም ያበሰልኩት ምስር ጋራ ገለብጠውና እዛ ድስት ላይ አደሱ ያለበት ላይ እንደምትመለከቱት አሁን ጋዙን እንትን ብዬ በደንብ አርጌ ጨምሬ በደንብ አርጌ ያበስለዋለሁ። እንግዲህ በደንብ አርጎ በስሎልኛል ማለት ነው። አሁን እዚህ ጋራ እኔ መምቻውን ተጠቅሜያለሁኝ። መምቻው ከሌላችሁ ግን ችግር የለውም። እሳቱን ብቻ በደንብ አርጋችሁ ጨምራችሁ በደንብ አርጋችሁ ማብሰል ነው። ይሄኛው የሚጠቅመው ጊዜን ለመቆጠብ ነው። በደንብ ብዙ ሰዓት አይፈልግም ማለት ነው። በዚህ በመምቻው አርጋችሁ ከመታችሁት ቶሎ ሙትቴ ማለት ባህሪ ስላለው ነው እንጂ በእሳትም በደንብ ይሆናል ማለት ነው። ልክ በዚህ መንገድ እንግዲህ ምስራችን የአደሱ ሾርባችን በስሎ ተዘጋጅቷል። እዩት፣ አሁን ወፍሮልኛል። ጋዜን አጠፋለሁኝ ማለት ነው። አሁን ወደ ማዕድ ላቀርበው ነው። ፓርሲ ቅጠል ጨምሬበታለሁኝ ቅድም። አሁን እዚህም ላይ ስለምጨምርበት አብረን እናየዋለን ማለት ነው። እንግዲህ ተወዱታላችሁ ብዬ ተስፋ አደርጋለሁ። አሁን የፓርሲ ቅጠል ደግሞ በደቃቃው ከትፌ ላዩ ላይ ነስነስ አደርግበታለሁ። ለዛው ጣዕሙ ሽታው ልዩ ነው።
እንግዲህ ሾርባችን በዚህ መንገድ በሚያምር ሁኔታ ተቀርቧል። ትወዱታላችሁ ብዬ ተስፋ አደርጋለሁ። በየቤታችሁ ስሩት፣ ሞክሩት። በአበረታታችሁኝ ቁጥር ብዙ ስራ እንድሰራ ደግሞ እነሳሳለሁኝ ማለት ነው። ሰብስክራይብ አድርጉልኝ፣ ኮመንት ጻፉልኝ፣ ላይክ አድርጉልኝ፣ ሼር አድርጉልኝ። በቀጣይ በሌላ ቪዲዮ እንገናኛለን። መልካሙን ሁሉ ለእናንተ ተመኘሁኝ። መልካም ጊዜ። ቻው፣ ደህና ሁኑ።